እንዴት ሰነበታችሁ ተመልካቾቻችን? ቅዳሜ አቦላችን ተጀምሯል። በየሳምንቱ እንደተለመደው የሚያከራክሩ የሚያወያዩ ርዕሰ ጉዳዮችን እያነሳን ወደ እናንተ ውድ ተመልካቾቻችን እናደርሳለን። በዚህ ሳምንት እንዲሁ አንድ ርዕሰ ጉዳይ መርጠንላችኋል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። በዛሬው የቅዳሜ አቦላችን እንደ መወያ ሐሳብ አድርገን እናነሳው በተስፋ መኖር የሚል ሐሳብ ነው። በተስፋ መኖር የሚለውን ሐሳብ እንግዲህ ከእንግዶች ከጋበዝኳቸው እንግዶች ጋር ሐሳቡ እንደ ሐሳብ እያነሳን እየተወያየንበት ምሳሌዎችንም እያቀረብን ወደ ህይወት ቀርብ ያሉ ምሳሌዎች ይኖራሉ መቼም ተስፋን እናነሳና እነሱን ሐሳቦችንም እያነሳን ቆይታ እናደርጋለን። በእያላችሁ በጥሩ ጊዜ እንዲሆንላችሁ እንመኛለን። በዚህ ሐሳብ ላይ እንዲወያዩ ሶስት እንግዶችን ጋብዣለሁ። እነሱን ላስተዋውቃችሁ። እንግዶቼ ስለሆናችሁ በእውነት በጣም አመሰግናችሁ። መልካም። ቀደም ብለን መስዬ ስናነሳው ሲካንተ ልጀምር በጣም ያነሳሳኝ ሐሳብ ነውና ተስፋ ከሌለው እግረኛ እግር የሌለው ተስፋኛ ይሻላል። ምክንያቱም ህይወት ይሞታል ተስፋ ከሌለ። ነገን አሻግር የምታይበት ነገር ከሌለ ምንም ነው ዜሮ ነውና በመሲ ተስፋ እንዴት ነው የሚታየው? እንዴት ተረጉመዋል? እንዴት ተረዳው? ተስፋ በጣም የዚች ዓለም እስትንፋሷ ነው ማለት እንችላለንና ይቻለም ለዘመናት በሚሊዮኖች አንዳንዶች ሚሊዮኖች አመት ይሰጧታል። አንዳንዶቹ ወደ ሃይማኖት ሲመጣ በሺዎቹ እድሜ ይኖራታል ይሰጧታል። ሌሎችም የተለያየ በየዘርፉ የተለያየ እድሜ ይሰጧታልና እስከዛ ድረስ የቆየችበት ምክንያቱ የተስፋ መኖር ነው። ተስፋ የህይወት ትልቁ አቅም ነው። ተስፋ በብዬ ማስበው አቅም ነው። በቃ ህይወትን የሚያስቀጥል አቅም ነው። በተስፋ መኖር የሚለውን ሁለቱን ቃል ብናስብ ተስፋና ህይወት አሉ ሁለት ቃላት ማለት ነው። ህይወት የሚባለውን ነገር በተስፋ መኖርና በተስፋ መቁረጥ መኖር የሚል ሁለት አይነት አማራጮች የያዘ ነው ብዬ ነው ማምነውና ህይወት የምንለው ነገር አለ። ህይወት ራሱን የቻለ ጉዞ ነው። የህይወት ጉዞ ነው። ተስፋን ማየው በምን መሰለ መንጊ ሮኬት ይተኮሳል። ሮኬት ወደማያውቀው ዓለም ነው የሚሄደው። ግን የሆነ ፕላኔት አለ፣ የሆነ አንድ ብቻ የሚገኝ አንድ አካል አለ፣ የሚደርስበት አካል አለ። እዛ እስኪደርስ ድረስ ግን አንድ ነገር ተማምኖ ነው የሚገሰግሰው ማለት ነው። የሚገሰግሰው ከጀርባ የሚቃጠል ነገር አለ አይደል? የሚገፋው ያን ሮኬቱን የሚገፋው ወደ ላይ ወይም መንኮራኩሯ የሚገፋት ወደ ላይ የሚገፋት የራሷ ኃይል ከጀርባዋ ታጥቃ ነው የምትሄደው። ያ ኃይል እስከተቀጣጠለ ስራ እስከሰራ ድረስ ጉዞው ይቀጥላል ማለት ነው። ኃይሉ ድንገት አልቆ ምናልባት እዚህ ኢነርጂ ስንሞላ አቅሙ ምንድነው ኃይል ስንሞላለት ተሳስተን ወይ በቴክኒካል ምናምን የሆነ ነገር አርገንበት እዛ መሀል ሜዳ ላይ ሲደርስ ቢቆምበት ወይ ተንጠልጥሎ ይቀራል ወይ ይወድቃል ማለት ነው። ተስፋም በህይወታችን ስናመጣው ያ አይነት አቅም ማለት ነው። በቃ መገስገስ አለብህ። ህይወት የተለያየ ነገር ተሰጥቶ እንድትኖራት የተሰጠች በረከት ናት። አንተም ደግሞ በዛች ህይወት ውስጥ እንድትኖር ወይ ምርጫ ተቀምጦልሃል። በምርጫ ነው የምትኖራት። ወይ ጠንክረህ መልካሟን ነገር ለማግኘት ትተጋለህ፣ አለያ ደግሞ ተስፋ ቆርጠህ ጉዞህን አቋርጠህ አንተም ልጠፋ የምትችልበት ምርጫዎች ነው ያሉ። ሁለቱ ምርጫዎች እንድትመርጥ የሚያደርግህ ይሄ ተስፋ የሚባለው ነገር ነው፣ አለመኖርን። በዛ ተስፋ ውስጥ ስትኖር ትገሰግሳለህ። ተግዳሮቶች ይኖራሉ። ተግዳሮቶችን እያለፍክበት ምትሄድ ኢነርጂ ይሰጣል በየጊዜው። ያ እየሞላህ እየተሻገርክ መጨረሻ ላይ ያላየኸውን ነገር ግን ተስፋ ያደረግከው አገኘው ይሆናል ብለህ ያቀድከው እንደ ግብ ያስከውን ነገር
إن الدرس بتيار الجهل ما علتهم تصفانني بعقم يهوتم تلقو قلبتنا بيه نامامنا كذي يتشاجر دمو بزوم قلتش أش بينورم جن وانا ونجرهين يهوتن ماسك تياو فيول ونداجونا ما علتي بيه نامامنا تامي قرآن مسيح أشوي تصفى عند النجر درج لينيال يون لينيال لو ما درجوا له بله يمت أبكاو نجارنو بس يسوس نجارو تشارلو تصفان بكال درج استمركته سوس نجارو تشناس لان عند نياو من يوت على ومت أبكاو نجار على ولا تنيا على إنت على من يوتو مت أبك مت شبت نجار على سوس تنيا ودمو مت ما من على بيت سلا ميوان ونجار ومت أبك نجار عند ميت درج كفي على أمنة الله عندهم هي تصفان كهلم كرأي كجت ميلا يواندو السنو وزني رزني برو كونفيدنس ديون دم يهون دم سعي ما تتنيال توات دم تنسى تصفى على الله ساملي برو كونفيدنس على هنا تصفى على هنا كبارو هلم كبارو رأي تصفان ميلا يو إيه هنا يه هو تأكلنو بنا جرا ملك وتمرتم بس بزيف أفكر دوست تمرتم سوست نعروش من الأطر تلو كتك ما تصدق عنده تصفانو أمنت تصفانا فكر نيسوستوس أنت ينور على الوتر تصفال بمس أفكر دوس أمنت تصفانا فكر عند سو مولو ميون نيسوست نعروش نوروتنا أمنت يالله سو تصفى كلاه ويم تصفى يالله سو أمنت كلاه أيهون المالات نزين مياس سرعة شودك مو فكرنا تصفان في السوم يدرجو سو أبرو من أبرو النت يفكر من أبرو النت وده لايك فت أرجار وده جون دك مو كلوش في مفت أرجار أبرو يالنا أبرو يتفت روحين بارينا وين تتابعشنا يتصفان من لو نجر عندهم عندنا سويش نجرو ساو قومو ميرو يمي قوم فطر يهونو عندو بزينا يبالال كمين كساك أسونا هيوت كاللاتشو فطرة ساو قومو نمي يدو عندن يو تنسا يسلالو نو يسولي جفصوم تصفاو زلالة مينوتو نو بناقرات شلي ساو فطرة كاتك عليك فطرانو زلالة مينو هلتناشو ملاك تنساو ناشو ساو زلالة مينو سنو تصفالو هيوت سيالف ديلا هيوت اللي ميرو تصفا يدرقا تلوكو تصفا يتصفا ما جرشاو نا فزاميو فزوم تصفا يهنو ሌላ ህይወት አለ ዘላለም ህይወት አለ ይብሎ ማሰብ ነው ለዚህ ደግሞ ያቆመን ነው ምን ሄደው ነገ ተስፋችን እና ያለን ተንሳያችን እና ያለን መንሳታችን ተስፋ እናደርጋለንና ተስፋ በጣም ረቂቅ የሆነ የህልውናችን የህይወታችን አካል ነው ለምሳሌ ስጋና ነፍስን ተመክ ለምሳሌ ከስጋ ውስጥ ከአንድ ሰው ውስጥ ነፍስን ብናወጣት ወይ ነፍስ ተወጣ ስጋ በድን ነው አይደል ምንም ነገር ይሆናል ከሰው ኑሮ ውስጥ ከሰው ህይወትም ውስጥ ተስፋን ነጥለ ካወጣው ሌላው ነገር ኑሮ ውስጥ አንድ ሰው ተስፋው ሲወጣ በድን ይሆናል ማለት ምንም የሌለው ከሰውነት የጎደለው ይሆናል ማለት እና የሰውነታችን ምላት ተስፋው ውስጥ ነው ያለው ነው ለምናገር እንግዲህ በዚህ ምድር የሰው ልጆች ከሚራቆቱበት ከሚራብበት ከሚታረዝበት ከሚሰደድበት ከምንጠፋፋበት ነገሮች መካከለ አንዱ በጨለማው ውስጥም ለመኖር መንገድ ከሆነን መካከለ አንዱ ተስፋ መቁረጥ ተስፋ ማጣት ነው የሚል ማሰብ ነው በስነ ልቦና እይታውስ ተስፋ ምንድነው ተስፋ ብለን سنጠራ ዛሬ እየኖርን ዛሬ ላይ ቆመን ወደፊት ልንደርስበት ከሚገባው ነገር የምንደርስበት የህይወታችን መዳረሻ የምንደርስበት የህይወታችን የጉዞ መንገድ ኃይል እንዲኖረው የሚያደርገው የሰው ልጅ ውስጣዊ ኃይልና የህሊናውም የአይምሮም የልቡናው መሰረት ወደፊት እንዲራመድ የሚያስችለው አቅሙ ተስፋ ብለን ጠራዋለን የሰው ልጅ ሙሉ አቅም አለው ሲፈጠርም አቅም ተሰጥቶት የተፈጠረ ነው እንዲጠቀምበት የሚያስችለው ብዙ ነገር አለው ይህ ብዙ ነገሩ ደግሞ የተገነባውና መሰረት የተጣለበት ተስፋ ብለን እንጠራው ነው ባንድ በኩል ተስፋ ለምንወደው ነገር ሁሉ ጊዜ ይወደድነው እንድንጓዝ የሚያደርገን ነው የምንወደው ነገር ለመኖሩ ደግሞ ምናምነው ነገር ያስፈልገናል የሰው ልጅ ብሊፍ አለው የሚያምነው ለሚሰራው ለሚኖረው ለሚመላለስበት ለሚያከናውነው ለራሱም ሳይቀር የሚያምነው እምነት አለ ያን እምነቱን በአግባቡ እንዲያጸናና የሚፈልገው ነገር ላይ ለመድረስ የሚያስችለውን ጉዞ እንዲያጠናክር የሚያደርገው ድልድይ ተስፋ ብለን ጠራዋለን ያ ማለት በሚያምነው እምነትና በሚፈልገው ነገር መካከል ሁለቱን አጋምዶ አስተሳስሮ የሚይዝልን ነገር ነው ከዚህ በተጨማሪ ይህ ወደፊት የምንፈልገው ነገር ዛሬ ላይ እንጀምራለን ዛሬ ላይ ይታየናል ማለት ቅዠት የሆነ ወይም የማይደረስበት ነገር ብቻ ማለት ሳይሆን ባለ ነባራዊ ክስተት ላይ ኃይል የሚሆነውን ወደፊት የሚታየውን ነገር ያስተውላል ማለት ነው ሰው የሌለ ነገር ተስፋ ብናደርግ የለም
برغت تسفا نو ساو ماياوقونم تسفا ليادرك يچلال مياوقون ماياوقون يتردونا يمرطون نغر تسفا ليادرك يچلال بامنت ساو يمياقونا يسطعنيال برو بصدق سيملالس مياغنياچو نغروچ نورالو لذي مسراتو گن بزي تسفا لاي سوس نغروچ نانسالن اندنياو گب تبلو ميتراو نو ماننياوم ساو گب نوروت اسكتا ملالس درس تسفا يادرگال گب ندفو گب اسقمتو ازي درسالو منشهي نو بلو مياسب ساو ሁሉ ጊዜም ቢሆን ተስፋ አለው ሁለተኛው ደግሞ ከግቡ ለመድረስ የሚያጋጥሙ ነገሮችን ሁሉ እየፈታ ለመራመድ የሚያስችለው ኃይልና ጉልበት ያለው ተስፋ ላይ ነው ስለዚህ ይሄ የህይወት ሽግግር የሥራ ሽግግር ለእያንዳንዱ ርምጃ ውስጥ ፓዝዌይ አለው ችግር ሲያጋጥመው የሚፈታበት መልካም ነገር ሲኖረው ያንን መልካሙን ነገር ደግሞ የበለጠ እያዳበረ እያሳደገ ለህይወቱ በሚያስፈልገው አውድ እየተጠቀመ የሚጓዝበት ነገር ሁለተኛው በተስፋ ውስጥ ምናገኘው ትልቁ መሰረት ነው ሶስተኛው ንቁነት ብለምን ጠራው ነው ተስፋ ራሱ ንቁ የሚያደርግ ነገር ነው ተስፋ ያላቸው ሰዎች ዘወትር ንቃት አላቸው በውስጣቸው ምክንያቱም ተስፋ የቆረጡ ሰዎች እንኳን የሚፈልጉት ተስፋን ነው ሌላ ነገር ሊፈልጉ አይችሉም ተስፋ መቁረጥ መካከለ የሚመላለሱ ሰዎች ያን ተስፋ መቁረጥ የሚያርምላቸው ፍቱን መድኃኒቱ ተስፋ ተብሎ ይጠራል ብዙ ሰዎች ተስፋ ቆርጠው ሊሆን ይችላል የሚፈልጉት ግን መጀመሪያ ተስፋን ነው መጀመሪያ ራሱን ተስፋን ይፈልጉታል ተስፋ ያላቸው ሰዎች ደግሞ ንቁ ናቸው ጊዜያቸውን ይጠቀማሉ አስተሳሰባቸውን ይጠቀማሉ ዕውቀታቸውን ይጠቀማሉ ብዙ ሁለንተናዊ በውስጣቸውም ያለውን ከውጭ የሚመለከቱትን በተፈጥሮና በአለም ውስጥ የሚያገኙትን ነገር ሁሉ እየተጠቀሙ ወደ ህይወት ይቀይሩታል ይህንን ወደ ህይወት ለመቀየር የሚያስችለውን አቅም የሚያገኙትና በመካከል በየህይወት ውጣውረዶች የሚያጋጥሙ ፈተናዎችን መሰናክሎችን ድል የሚያድርጉበት ሀብት በተጨማሪም ሊፈልጉትና ሊደርሱበት የሚፈልገውን ግብ አሳክተው ለመኖር የሚያስችላቸው ኃይል ጉልበት ውስጣዊ ጥንካሬና የስነ ልቦና ስሪት ምን ተብሎ ይጠራል ተስፋ ብለን እንጠራዋለን ተስፋ ሚለውን ሐሳብ አነሳን በተለይ እናንተ ያነሳችኋቸው መኖር አለ መኖር ሚለውን ሚወስንልን በተስፋ ውስጥ ነው ብለናል አሹም እንዳነሳው ተስፋ የሌለው ሰው ልክ በድን ነው ስለዚህ በድኑ ህይወት እንዲኖር ከተፈለገ ተስፋ በውስጡ መኖር አለበት ሚል ሐሳብ አነሳን ንቃትም ነው ይያልን ነው ተስፋ አምራይ ንቃት ህሊናዊ ንቃት አካላዊ ንቃታችን ሳይቀር ይጨምራል በየጊዜውና አንዳንድ ሰው በጣም ትልቅ ተስፋ የሚያርጉ ሰዎች አንዳች የሚያሰክር ወይ የጠጡ ነው የሚመስሉት አይደል? ምክንያቱም ኃይል አላቸው ቀድም መስይ እንዳልከው ሮኬት ተተኩሶ ከስር የሚገፋው ነገር መደስ የሚገባው ነገር እስኪደርስ ድረስ ከፍተኛ ግፊት አለና ተስፋ እንደዛው ወሰር ነው። በእውነት አሁን ባለንበት ዘመን በትናንትም ሊሆን ይችላል ለወደፊትም ሊሆን ይችላል ህይወትን የሚሰለቻቸው ብዙ ሰዎች አሉ አሁን ባለንበት ዘመን ውስጥ ዛሬንም በቁዘማ የሚውሉ ነገን በቁዘማ ለመቀበል ራሳቸውን ያዘጋጁ ብዙ ሰዎች አሉ። እኔ ትምህርት አይገባኝም እኔ ስራ አልችልም ይሄ ስራ አይመቸኝም እኔ ፍቅረኛ ሊኖርኝ አይችልም ምክንያቱም እድለኛ አይደለሁም ምሉ በጣም ተስፋ ይቆረጡ ሰዎች ሊኖሩ ይችላሉና በአለም ውስጥ እንደዛ አይነት ተስፋ የሚያሳጡ ምክንያቶች ምንድናቸው በእውነት መልካም ትልቁ ጥያቄ ይሄ ይመስለኛል በዚህ ውይይት ውስጥ እንዳውም እኔ ከተስፋዎቻችን ጀርባ ማን ነው ያለውና ተስፋ ከመቆረጣችን ጀርባ ማን ነው ያለው ምሎ መደንብ ማወቅ ስለሚገባ ማለት ነው አንድ ወዳጄ አሁን ከነሳው ምሳሌ ጋር የሚቀራረብ ስለሆነ በጣም ብዙ ሴቶችን ጠይቄ እምቢ አሉኝ አለ ተደጋግሚ ጠየቅኩና ለትዳር ፈልጋለሁ ግን በርካታ ሴቶችን ጠይቄ በቃ አልቻ እሺ ምን ይስተላገኘሁም እና ልጅ ደግሞ ምን አከብሮ አነሰው ስለነበረ እኔ ማለት ሰርፕራይዝ ደሆንኩ እንዴ ሴቶች ጠይቋቸው እምቢ ሊሉት ይችላሉ ምን አይነት እና ቀጥል ያቀረብኩት ጥያቄ እኔ እናውን ተስፋ አለ ሆይ ኔክስት አሁን ሌላ ሴት የመጠየቅና አገባለሁ የሚል ተስፋ አለ ሆይ እና ምን ብሎ መለሰልኝ ፈጣሪን እንኳን ወደ ትዳር ወደ መንግስተ ሰማያት ያገባኛል በየስለማም ነው አንድ ቀን እንደማገባ ተስፋ አረጋለሁ አሁን ቀላል መልስ አይደለም ሆኖት ለመናገር ይሄ በጣም ቢተነተን ትልቅ መጽሐፍ ነው አሁን ይሄ በዚህ ንግግር እዚህ ያለቃል ውስጥ ያለው ምስጢር ማለት ነው ስለዚህ ተስፋ የሚያጡ ሰዎች ትልቁ ነገራቸው እንደው የተስፋቸውን ኃይል ስለማያውቁት ነው መነሻዬ ላይ ተስፋን ስተረጉም ያነሳሁት አንድ ነገር አለ በተስፋ ውስጥ መተማመን አለ አንድ ተውክልት አለ ተስፋ መታረገው ነገር ውስጥ አንድ የሆነ ኮንፊደንስ አለ እንደሚሆን ሚነግርህ ግምትን ከ50% በላይ ከፍ 50% አይደለም ተስፋ በነገራችን ላይ ሊሆን ላይሆን የሚችል ነገር አይደለም ተስፋ ከፍ የሚያደርግልህ አንድ ነገር አለ ከነዚህ ነገሮች የመጀመሪያው ሙሌም ቅድም እንደተናገረው ሃይማኖት ነው በቃ ፈጣሪ ያለኝ ሰው በባህሪው ብቻውን ደካማ ነው አንደኛ ማህበራዊ መስተጋብሩ ያስፈልጋል ሁለተኛው ፈጣሪው ያስፈልጋል እንዴ የመጣ ስራ ያለው ሰው
ያመጣው አካል ያስፈልጋል ፈጣሪው ያስፈልጋል ስለዚህ በተስፋው ውስጥ ትልቁን ድርሻ የሚወስደው ፈጣሪው ነው ኃይል አለ ያን ቀደም አቀቶኛል ብሎ የሚያስበው ነው ለምሳሌ ትምህርት አቀቶኛል ትዳር አቀቶኛል አላገባም አያልፍልኝም አይሳካልኝም ስራ አላገኝም እንዲህ የሚያረጋው ይሄ ሊያረጋግለት የሚችለው ኃይል መጀመሪያ ማወቅ አለበት የረሳው ነገር አለ የተወው አንድ የገነጠለው አንድ የሆነ ፓርት አለ ስለዚህ የተስፋችን ኃይሎች አሉ ከጀርባችን ውስጥ አንዱ ፈጣሪ ነው ፈጣሪ ነው ከመነት ተለይቶ የሚያደርልም ተስፋ አንድ ቀላል ነገር እናንሳ ገብሬ ለምሳሌ ሰኔ ላይ ወጦ ባዶ ሜዳ ላይ ሄዶ ይዘራል በራሱ ሳይንስ ብቻ አይደለም እቺም የሚወከለው ገብሬ ሜዳውን አርሶ እህሉን አወጦ ከጎትራው ሲዘራው ጎበዝ ገብሬ ነኝ በቃ እኔ እንዲበቅል አረጋዋለሁ አዝመራ አረጋዋለሁ ብሎ አይደለም በቃ እኔ ድርሻዬን ሰርቼ ፈጣሪ ደግሞ ጠብቆ አበርክቶ አብቅሎ እንዲያርግልኛል ብሎ ስለሚያምን ነው ወዳንታውት ደግሞ አምጣው አንድ ሰው የወለደው ልጅ ገና 4 አመት ሲሆነው ኬጂ 1 ያስገባዋል ይሄ ከጌጂ አሁን ባለው ኢንቫይሮመንት ከኬጂ 1 ተነስተው ዩኒቨርሲቲ ገብ ተመርቆ ስራ ይዞ እንዲያዋል ብሎ ተስፋ አድርጎ ማለት ነው በዚህ ሁሉ ማhall በጣም ብዙ ጣውር ባለበት ዓለም ውስጥ ፈጣሪ ይጠብቅልኛል እኔ ያሳድገዋለሁ ፈጣሪ ደግሞ ይጠብቅልኛል ብሎ አስቦ ነው ይሄን ሁሉ የሚያደርገውና አንተም እንዳልኩ ቅድም ጧት ተነስተህ ትወጣለህ ከቤት ማታ መለሳለህ ብለህ ተስፋ ታደርጋለህ ማታ ጨለማ ውስጥ ትተኛለህ ጧት አይንህን ሸፍነት ከድነት ትተኛለህ ጧት እግዚአብሔር ብርሃኑን አመጥቶ አይንህን ግልጥ አድርጎ ያነቃኛል ብለህ ተስፋ ስለምታደርግ ማለት ነውና መጽሐፍት ይሄንን ራሳቸው ጠይቀው ራሳቸው መልሰዋል አሁንስ ተስፋ ይማን ነው እሱ እግዚአብሔር አይደለም እንዴ ያሉት መጽሐፍ ቅዱስ ለዚህ ነው እና የመጀመሪያው የተስፋው ኃይል ፈጣሪ ነው የሚለው መሰመር አለበት የእስልምናን ነው ሁለተኛው ተስፋ እንድንቆርጥ የሚያደርገን እና የተስፋ ምንጭ ምን ነው ራስ ውስጥ ያለው ነው ሙሌ ቀድም ያነሳቸው ነገሮች አሉ ተስፋ ራሳችን ውስጥ ያለው እንትኖች የተስፋችን ምንጮች አሉ ኃይሎች ውስጥ አቅም አለ ፍላጎት አለ ስሜት አለ ጉልበት አለ እውቀት አለ አንተ ውስጥ ያለ እግዚአብሔር አንተን ሲፈጥር አንተነትን እንድታኖር አንተ ውስጥ ያስቀመጣቸው ኃይሎች አሉ ሲሰካኩ ሲገጣጠሙ እንደ መኪና የሚሄዱ ወይም ደግሞ እንደ ኤሌክትሪክ የሚነሱ እና ይሄው በቁልፍ የሚነኩ ስሜቶች አሉ አንተ ውስጥ ለዚህ ነው አንዳንድ ጊዜ ሰው እሱም ውስጥ ያለውን ይረሳል ፈጣሪውም ጋር ያለውን ድርሻ ይረሳውና የሆኑ ነገሮችን ይመኛል የሱንም አላወጣቸው ፈጣሪው ጋር ማልተገናኘም እና እነዛ ነገሮችን አያገኛቸውም እና ተስፋ ቆረጥኩ ይላል ማለት ስለዚህ ተስፋ እንድንቆርጥ የሚያረጉን በጣም በርካታ ነገሮች ቢኖርም ሁለቱ መሰረታዊ ነገሮች ግን እኛ ውስጥና ፈጣሪያችን ውስጥ ያለውን የተስፋችንን ምንጮችና ኃይሎች አለማወቅ ነው በእያምናለሁ ተስፋ የሚያሳጡ ምክንያቶች ምንድናቸው? ከቤት ወደ ቢሮ ሄዳለሁ ከሱ አይደል? ከቢሮም ወደ ቤት ይሄዳል። እና ቀድማሹ እንዳለው ልጆች አሉት ቤት ላይ። ስታየው አለባበሱ አጃጃጡ ምናም ስታየው ተስፋ ያለው ተስፋ አርጎ የሚኖር ይመስላል። ግን የተስፋ ጉልበቱ የማየት ጉልበቱ ነገን የማሻገር ጉልበቱ አይደለም ሰዎችን ራሱ ለማሻገር የሚከብዳቸው ብዙ ሰዎች አሉ። ራሳቸው ለማሻገር ተስፋ የሚያስቆርጡ ምክንያቶች ምንድናቸው በመሲ? እንደዋና አድርጌ ማስበው ለህይወት ምን ሰጠው? ትርጉምና ለህይወታችን ያለን ፍቅር ነው። ፍቅር ተስፋና እምነት ወንድማማቾች ናቸው አይደል? ከመካከላቸው ደግሞ አንድ ታላቃቸው ፍቅር ነው ይላል አይደል? ለዚህ ለምን ኖረው ህይወት ላጠቃላይ ህይወት ያለን ፍቅር መቀዝቀዝ የተስፋችንን አቅም ባትሪ ሎ እንዲሆን እንዲል ያደርጋል ማለት ነው። እኛ ሌሎችን ከመናፈቀር ሌሎችን ከመንወድ በፊት ህይወትን መጀመሪያ ማፍቀር ያስፈልጋል። ህይወትን ማፍቀር ማለት ብዙ ነገሮች ነው። ህይወትን ስታፈቅር ህይወት ያላትን መልካምና በጎ ነገሯን በጸጋ መቀበል አለብ። መልካም ሲኖራት መልካሟን ትቀበላል። ክፉ ነገር እንዳካላትም ያኛው ክፉን ሳይድም ትቀበለዋል። ግን ለማስተካከል ትሄዳለህ። ክፉ ነገር የሚያስተምርህን ተምረህበት ልትሄድበት ትችላለህ። ስለዚህ ህይወትን ምናይበት ምናፈቅርበት መንገድ የተሳሳተ ነው የብዙዎቻችን። ህይወትን እንዳናፈቅር ደግሞ በርካታ ነገሮች ከኋላችን አሉ። ከኋላ ይዘናቸው የመጣንባቸው አስተዳደጋችን እኛን ቀርጾናል። ባስተዳደጋችን ውስጥ ያለፍንባቸው በርካታ ነገሮች ለህይወት ፍቅር እንዳይኖረንና ለህይወት ህይወት ውስጥ ያለውን ተስፋ በሙሉ አቅሙ እንዳንጠቀም ያደርጉናል ማለት ነው። አንዳንዱ ቂም ነው፣ አንዳንዱ ጥላቻ ሊሆን ይችላል። እነዛን በጊዜው አልፈታናቸው፣ በጊዜው ወደ ቆሻሻ መጣዩ አልወረወርናቸውም ፈተን ማለት ነው። ግን ሳንፈታ የረሳን መስለውን ትተን ውስጣችን ላይ አስቀምጠናቸዋል። ውስጣችን ስናስቀምጣቸው እያደጉ እየሰፉ ልክ እንደ
እንደ መርዝ ይሆናሉ ወይም ደግሞ ህይወትን የሚበክሉ ይሆናሉ። እነዛ ነገሮች ሳናቅ ተበሳጭ ተናዳጅ ተስፋ ይቆረጠ ሰው እንድንሆን ያደርጉናል ማለት ነው። በህይወት የሚታየንን ብርሃን እንዳናይ ይገድቡናል። አንዳንዶቹ በቃ ተበሳጭተው ምናልባት በሚያደርጉት ከህይወት ምን አገኛለሁ ምን ጥሩ ነገር አለ ብለው መንገዳቸው ላይ ሊቀሩ ይችላሉ። ራስን የማጥፋት የምናምን ችግሮች ከነዚህ ይመነጫሉ ማለት ነው። ሁለተኛ ሰበብ ብዬ ነው ሰበቦች ብዬ ነው ማሰብ። ሰበቦች ተስፋችንን የሚጎዱ ናቸው። ሰበብ በጤና በእድሜ ወይም በአይን ቋቀም የለኝም በአምሮ ብዙም የኢንተለጀንስ የአይኪው ይሉታል የኢንተለጀንስ ብዙም ደካማ ስለሆነ ምናምን እያልክ መታሰባቸው ሰዎች በተለያዩ መንገዶች ያሳባሉ። ወደ ህይወትን በሙሉ ተስፋና በፍቅር ላለመኖር ማለት ነው። ከሳይንቲስቶች ውስጥ ቶማስ ኤዲሰንም ማንሳት እንችላለን። 500 በላይ ሙከራዎችን አድርጓል መብራት ለማግኘት የሚባለው አለም ታሪኩ 500 ጊዜ ሙከራ ሲያደርግ 500 ጊዜ አላማረረም። 500 መንገዶች ጠቃሚ መብራት ማያስገኙ መንገዶች ናቸው። ከዚህ በኋላ በእነዚህ 500 መንገዶች ላይ ማንም ሰው አይለፋም ማለት ነው። እነዚህ ራሱ ግኝት ናቸው ብሎ ያስባል። መልካሙን መጥፎንም በጸጋ በመልካም ነገር ይቀበላል ማለት ነው። ሌላው የብዙ ሰዎችን ታሪክ ማየት እንችላለን። ጥሩ ጥሩ ነገር መልካም ነገር የሚመክሩ ሰዎች የተስፋ ባትሪን ፉል ያረጉል ይሄዳሉ። የሚመክሩ ምክሮች አሉ። የሃይማኖት ሰዎች፣ የስነ ልቦና ሰዎች እየገነቡ ተስፋን ከሚቀናቀኑ ተስፋን ባትሪን ሎው የተስፋ ባትሪን ሎው ከሚያደርጉ ነገሮች እያራቁ ኢነርጂን እያነቁ ኢነርጂን እየገነባ በሙሉ ተስፋ ህይወት እንድትሄድባት ያደርጓልና በህይወት ውስጥ እነዚህ አይነት ጉዳዮች ተስፋችንን ይዘን እንዳንቀጥል በተስፋ መቀጠል እንዳንችል የሚያደርጉ ምክንያቶች ናቸው ብዬ አስባለሁ። ሰበቦችና ለህይወት ያለን ፍቅር። እሺ ሙሉዬ፣ ተስፋ የሚያሳጡ ምክንያቶች ምንድናቸው? በጣም የሚገሩ በጣም የሚያነቃቁ ሰዎች አሉ። አንድን ሰው አንድን አካል አትውደቅ ማለት አይቻልም። ተፈጥሮ በራሱ ምናልባት ራሷን ትርጉም ሰጣ ያን ሰው ለውድቀት ልታደርገው ይችላለች። ግን ትልቁ ያለው ቅድም እንዳለው አእምሮ ጋር ነው ያለው። ተስፋችን እንዲኖር ላለመውደቅ የምናደርገው ነገር ግን በሆነ አጋጣሚ ሰው ወድቆ እንደገና ዳግም ሲነሳ እንዴት ወደቁ? ከዛስ እንዴት ተነሱ? ምን ተስፋ ስላደረጉ? ወደፊት ምን ስላዩ? ከዛስ እንዴት ድቅቅ ብለው አልቀሩ? እንዴት አመድ ሆነው አልቀሩ? እሱ ነገር በጣም በጣም ይገርመኛል። በኋላ ልመጣበት እንችላለን ስለ ሰክሰሱና ስለ ጣዕሙ። ግን የሰው ልጅ ተስፋ የሚያሳጡ ምክንያቶች ምንድን ናቸው? ተስፋ ስለማድረግ በጣም ብዙ ስናስብ ተስፋ መቁረጥም ሊከሰት የሚችል መሆኑን ነው። ተስፋ የማይቆርጥ ሰው አይኖርም ማለት የሚያጋጥመው ችግር፣ ነገሩን የሚያይበት አውድ እና ሌሎች ተያያዥ ነገሮች ተስፋ እንዲቆርጥ ሊያደርጉት ይችላሉ። ተስፋ ቆርጦ ይቀራል ማለት ግን አይደለም። አንተ ስታነሳ እንደነበረውም ተስፋ ቆርጦ የሚቀር ሳይሆን ተስፋ አድርጎ የሚኖር ነው። እንዲያውም የሰው ልጅ ከኖረው ህይወት ይልቅ ተስፋ አድርጎ የሚኖረው ህይወት በጣም ይበልጣል። ብዙዎቻችን ተስፋ ስለ ነገ እናደርጋለን። የኖርነው የእድሜ ልክ የኖርናቸው ስኬቶች የኖርናቸው ጉዞዎች ይኖራሉ። ከነዚህ የበለጠ ግን ወደፊት እንዲህ አደርጋለሁ እንዲህ ሆናለሁ ብሎ የሚያስባቸው ነገሮች የበለጠውን እርዝመት ይወስዳሉ። ከዚህ በተጨማሪ ስለ ተስፋና ተስፋ መቁረጥን ወይም ተስፋ መቁረጥን ስለሚያመጡ ነገሮች ስናወራ ወደ ላይም ወደ ጎንም ያሉ ነገሮች ናቸው ተስፋ እንድንቆርጥና እንድንጨምር የሚያደርጉን። በአንድ በኩል እንድንቆርጥ ሊያደርጉ ይችላሉ፣ በሌላ መልኩ ደግሞ እንድንጨምርም ተስፋ እንዲኖረን ሊያደርጉ ይችላሉ። ወደ ላይ ስንል ከእምነቱ ጋር ያለው ነው። የሰው ልጅ ከእምነቱ ጋር ያለው ከፈጣሪው ጋር ከእግዚአብሔር ጋር የሚኖረው መንፈሳዊ የሆነ መስተጋብር የልጅና የአባት መስተጋብር አለው። የፈጣሪና የፍጡር መስተጋብር አለው። በዛ መስተጋብር ውስጥ ያለው ጽናትና ብርታት፣ የመንፈስ ብርታት በማይኖር ጊዜ ሰው ካልበረታ ዝለት ሲያጋጥመው የመንፈስ ዝለቱ ተስፋ መቁረጥን ያመጣበታል። ወደ ጎን ብለምንጠራው ግን ከየትኛውም ከኛ አስተሳሰብና በዙሪያችን ካሉ ክስተቶች ጋር የተዛመደ ሆኖ እናገኘዋለን። ለምሳሌ ያህል የሰው ልጅ ከራሱ ጋር የተገናኘው ነገር ያስተሳሰቡ ነገሮችን የሚመለከትበት ያስተሳሰብ ጥንካሬ ከሌለው ተስፋ ይቆርጣል። አንድን ነገር ተመልክተን የምንሰጣቸው ትርጉሞች ይለያያሉ። ዛፍን ተመልክቶ ዛፍን የሚያደንቅ ይኖራል፣ ዛፍን ደግሞ የማያደንቅ ይኖራል። ግን ዛፍ ዛፍነቱን አይለቅም።
عندن شجر تملكته شجرون يمنا يبت عين يمن ترى قوم بترقامي إن يان شجر لما فتات يمن الجواز بت عاقم تصفى لما قرتم تصفى لما قرتم مكنياتهنو يكربان بزيم يستسع سبت انكاري اتشن عندنو هلا تانيو يام ملك هكت اتشن بسلتنو يام ملك هكت عون تاوي يام ملك هكت سو كيازة بيكونوا بروه النتيجة مثلاً، أو إيه أوبتيميزم تبلو ميتة رمال، بروه يهونا نمي متى، عارو تاوى أستساسب، سلا هيوتو، سلا عالم، سلا نجارو شو اللي علوا صورة موت، سلا متاوى حساب سلونا، يس سلا متاوى حساب تصفى ما قرط نيزوي مثلاً، بزيم، عارو تاوى أملا كاكت بوست أشن يينا قسم ممتاز، نسنا لبنا تايم، يتصفى ما قرط مكنيات يهونال، عون تاوى أستساسبن ما دا بروجن، أوبتيميزم بروه النتيجة مثلاً، بروه النتيجة دقة، بس هون نتاجن، بس ميتة أشن، بحساب أشن، بنورو أشن، إيه أمر ممتاز. ደግሞ ተስፋ አድርገን ወደፊት እንድንራመድ ያስችለናል ምክንያቱም ተስፋ ኃይል ስለሆነ ከዚህ በተጨማሪ በህይወታችን በግል ህይወታችን የሚያጋጥሙን ነገሮች ናቸው ለምሳሌ ጤና ችግር ሊያጋጥመው ይችላል የኑሮ ችግር ሊያጋጥመው ይችላል የኑሮ ጉዳይ ይሳካልኛል ያለውን ነገር በጊዜው ሳይሳካል ይቀር ይችላል ግን ጊዜ ደግሞ ይፈልጋል አንድ ነገር በዚህ አመት መኪና ገዛለሁ ያለ ሰው ቀጣይ ሳይገዛ ቢቀር ተስፋ የመቁረጥ አይነት ስሜት ሊሰማው ይችላል ግን ጊዜ የሚፈልጉ ነገሮችን ካለመረዳት የመጣ እንጂ ተስፋ አስቆራጭ ስለሆነ አይደለም አንድ ነገር ጊዜ እየሰጠ ነው በሄድን ቁጥር ተስፋችን እየጨመረ ነው የሚሄደው በዚህም በግል ህይወታችን ላይ እናሳካቸዋለን ብለን ያሰብናቸውን ነገሮች ሳናሳካቸው መቅረት ተስፋ ለመቁረጥ ምክንያት ነው ከዚህ በተጨማሪ የህይወት ግብ አለመያዝ ነው ህይወታችን ግብ ከሌለው ተስፋ እንቆርጣለን መድረሻ ይሄ ነው መነሻዬም ይሄ ነው ብሎ መጓዝ አለበት የሰው ልጅ ሲጀመር ግብ ያለው ፍጥረት ሆኖ የተፈጠረ ነው ያን ግቡን ለማሳካት ደግሞ ብዙ ጸጋ ብዙ ሀብት ተሰጥቶታል ሀብት የሞላበት ማለት ነው ሰው ራሱ ሀብት የሞላበት ፍጥረት ከብዙ ነገር ጋር የተሳሰረ ማንነቱም ወደ ፍሬነት እንዲቀየር የሚያደርገው ነገር በውስጡ ያለው ነገር ነው ነገር ግን ይሄንን ውስጡ ጋር ያለውን ሀብት ለመጠቀም የሚያስችለውን ማንነት እየገነባ ካልመጣና ግቡን ካላስቀመጠ ተስፋው በጥቂት ነገር እየተሸረሸረ ይሄዳል ከዚህ ጋር በተያያዘ አንድ አጭር ምሳሌ ማንሳት እንችላለን መንጂ ለምሳሌ ያህል በመጽሐፍ ቅዱስ ታሪኩስ ለብዙ ነገር ስለሚያስተምረን ግብጽ ውስጥ የነበሩ እስራኤላውያን አሉ ዘመናትን አስቆጥረዋል ከዛ ኑሮ መሯቸው ነበር በጣም ተንገላተዋል ስቃይ ውስጥ ነበሩ ብዙ ችግር አጋጥሟቸዋል ነገር ግን ተስፋ የሚያድርጓት ደግሞ ሀገር ነበራቸው ከነአን የምትባል 40 ዘመናትን ከግብጽ ወጥተው ወደ ከነአን ለመድረስ 40 ዓመታትን ተጉዘዋል 40 ዓመት ሲጓዙ ትልቁ ነገር ከነአን አይምሯቸው ውስጥ ነበረች ህሊናቸው ውስጥ ነበረች ህይወታቸው ውስጥ ነበረች የሚጓዙበትን ጉዞ የድካም መጠኑ እንዳለ ሆኖ ለመግባት የሚኖራቸውን ጉጉት በፍቅርና በእምነት ላይ እንዲጸና ያደረጋቸው ግን የህይወት አላማ ስላላቸው ነው የት መግባት ከነአን የምትባል ሀገር መግባት ምን ነበራት ያቺ ሀገር መጽሐፍ ቅዱስ እንደሚናገረው ማርና ወተት መታፈስ ምድር ነው የሚለው ያንን ነገር ማርና ወተት ስንል በብዙ አይነት የሚተረጎም እንግዲህ ለሃይማኖቱ ሊቃውንት ይተረጉሙታል ማለት ነው እኛ ግን ማየት ያለብን የእስራኤል ሰዎች ከነአን ለመግባት ይሄን ይሃል ብስለት ካላቸው ይሄን ይሃል ሩክ ከተመለከቱ አንድ ሰው የህይወት ግብ ካለውና ሩክ ከተመለከተ ተስፋ ይኖረዋል ሩክ ካልተመለከተ ግብ ከሌለው የሚጓዝበትን መንገድም በደም ካላስተዋለ ደግሞ ተስፋ እየቆረጠ ተስፋው እየመነመነ ይሄዳል ማለት ነውና እንዲህ አይነት ነገሮች በዋናነት ከተስፋ መቁረጥ ጋር ይያዛሉ ከዛ ውጪ ያልጠበቅናቸው ክስተቶች መከሰት ነው ያልጠበቅናቸው ሰው የሚጠብቀው ነገር አለ የማይጠብቀው ነገር አለ ማጣት ላይ ጠብቅ ይችላል ለምሳሌ የሚበላው ማጣት ጠብቆ ላያውቅ ይችላል የሆነ ቀን ግን የሚበላውን ማጣት ራሱ ተስፋ ያስቆርጠዋል ስራውን ማጣት ሊሆን ይችላል ስራውን ማጣት ተስፋ ያስቆርጠዋል ወዳጁን ማጣት ሊሆን ይችላል ፍቅረኛውን ማጣት ሊሆን ይችላል አንዳንዱ ፍቅረኛውን ይሄ በጮኝነት ዘመናት አገባታለሁ ወይም አገባዋለሁ ብላ የምታስበውን ሰው በመካከል እንግዲህ በሚወደድ ምክንያትም ይሁን በማይወደድ ሰበብ የተነሳ ሁለቱ በሚለያዩበት ጊዜ ተስፋ ይቆርጣሉ ህይወትን እዛው ላይ ይሰርዟታል ካለሱ መሆን አይችልም መኖር አንችልም አይነጋም ብሎ ሊያስቡ ይችላሉ ይሄ ከየት የመጣ ነው የማንጠብቃቸው ነገሮች በህይወት መካከል በሚያጋጥሙን ጊዜ ሰው እንደ ሰውነቱ የሚበረታም የሚደክምም በመሆኑ ተስፋ የሚያስቆርጡ ነገሮች ሊያጋጥሙን ይችላሉ ከዚህ በተጨማሪ ማሪ ባለም ላይ የሚከሰቱ ነገሮች በአጠቃላይ ተስፋ ሰጭነት እንዳላቸው ሁሉ ከኛ አቅም ከኛ ማንነት ጋር የሚስማሙ ሆነው ካልተገኙ ግን ተስፋ ሊያስቆርጡን የሚችልበት አውድ አለ።
የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ቅዳሜ አቦላችን ነው። በክፍላንድ ተስፋ ምንድነው? በዚህ ዓለም በዚህ ምድር ውስጥ ተስፋ የሚያስቆርጡ ነገሮች ምንድናቸው? የሚሉ ሐሳቦችን ነበረ ወድናንተ ውድ ተመልካቾቻችን ያደረሰን። እንግዲህ ሳምንት ደግሞ ክፍል 2ን ወድናንተ ይዘን ቀርባለን። እስከ ሳምንት ቸርን ሰንብት።